አንደኛ ዮሐንስ ምዕራፍ 5 ቁጥር 4 ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል። በኑሮ ደረጃ በህይወት ደረጃ አንዳንድ ጊዜ የማይሳኩ ነገሮች ሲኖሩ በዚህ ህይወታችን ውስጥ ግን እግዚአብሔርን ከያዝን ብዙ ነገሮች ሊሳኩ ይችላሉ። ብዙ ሰዎች ሃይማኖተኛ ናችሁ፣ እግዚአብሔር ቤት ትመጣላችሁ፣ ልክሱ ላይ ያላችሁ ታስቀድሳላችሁ፣ ጸበሉን ምንም ታደርጋላችሁ፣ ግን የምትፈልጉበትን ቦታ ላይ ያልደረሳችሁ ሰዎች ትኖሩ ይሆናል። ያሰባችሁት ነገር አልሆነ ሊሆን ይችላል። እዚህ ውስጥ መጠርጠር ያለባችሁ ነገሮች ይኖራሉ። ልባችሁ ሙሉ በሙሉ በእግዚአብሔር ላይ ተደግፏል ወይ? አንዳንዴ ሙሉ በሙሉ በእግዚአብሔር ላይ ተደግፎ እነዚህ ነገሮች ከሆኑ የተዘጋጀልህ ድግስ ትልቅ ድግስ አለ፣ የተዘጋጀልህ ትልቅ ድግስ አለ። እግዚአብሔር ያድርግላችሁ። ጸንታችሁ ቆይታችሁ የምትቆዩ ከሆነ አንዳንድ ሰው ግን አብዛኛው ሰው እንዴት እንደሚጸልይ አያውቅም። ቅድም አባንጦስ እንዳነሳን ምን መጸለይ እንዳለበት አያውቅም፣ እንዴት መጸለይ እንዳለበት አያውቅም። የሚታሰበው ነገሮች ሁሉ ከመንፈሳዊ ነገሮች ውጪ ሆኑና እግዚአብሔር ሳያሳካለት ሊቀር ይችላል። ከዛ ነው የሚጠቅና ላይ ለኩያ በሌሎች በእኩያን ሰዎች ላይ አትቅና እንደሚል እግዚአብሔርን የማያውቁ ሰዎች ከብራው ገነው ልታዋቸው ትችላላችሁ። አንዳንድ ወጣቶች እንዲያደርገ ነገር ለማሳካት ወደማይሆን አቅጣጫ ይሄዳሉ። ምን ይታይሻል ብትባል አይጥ ብላለች አሉ ውሻ። የሀብታም ውሻ ነው፣ አይኑ ታውሮበት ነው ውሻው። ሆስፒታል ሄዶ አይናል አሊያስቀየረለት ነው የውሻ አልቋል፣ የድመት እናርግለት ያለ ምን ይሻላል አለ ውሻው። ይደረግልኝ እኔ ካየኋል በቃ ካየ ይደረግለት አለ። የድመት አይን ገጠም ይታያሉ። ያው ይታየኛል። ምን ይታያል? አይጥ። ምንም ይታያቸው ነገር የለም። ከበበኝ። ኦርቶዶክስ ስትሆን የሚከብክ የምታወራው ስለ ገንዘብ አይደለም። እውነቱን ለመነጋገር ገንዘብ አያስፈልግም አለም። ስለ ገንዘብ አታወራም። ዕብራውያን 12 ምዕራፍ 1 ነው የምታወራው። ምን ይላል መሰለ? የሚያስጨንቃችሁ ሁሉ ተወጣሉ፣ እናንተ በቅዱሳን እንደ ደመና ተከባችኋል የሚለው ኦርቶዶክስ የተከበበው በሚካኤል ነው፣ በገብርኤል ነው፣ በቅዱሳን ነው፣ በሰማዕታት ነው። ይሄ ነው የኛ ክብራችን። ክብርና ምስጋና ለእግዚአብሔር ይድረሰው። ሲወለድ ስቆ የተወለደ እስቲ እጁን ያውጣ። እየሳቀ የተወለደ የለም? እየሳቀ የተወለደ ሁሉም እያለቀሰ ነው። ለምን ለዚህ ዓለም አይደለንማ። አንድ ጻል ልጅ ከእናቱ ቅፍ ላይ ዝም ብሎ አንድ ሰው መጥቶ ቢወስደው ልጁ ያለቅሳል አያለቅስም? እኛ እንደዛ ነን። እዚያ ነበረን ቦታችን እያለ አባታችን እግዚአብሔርን እየናፈቀ ነው። ገና ከማህፀን ስንወጣ እኮ አያችሁ፣ ከመወለድ ቀን የሞት ቀን ይሻላል ይላል ሶሎሞን ጠቢቡ በምዕራፍ 7 መክብብ ላይ ቁጥር 2 ለቅሶ ቤት መሄድ ይሻላል ሰርግ ቤት ከመሄድ ይላል። የሰው ፍጻሜው በዛ ነውና ስለ ገንዘብ፣ ስለ ዓለማዊ ቁስ ሎው ኦፍ አትራክሽን የሚባለው አስተሳሰብ እሱንም ያወራል። ትልልቅ ሰዎች ይመጡና እንዲህ አድርጌ በሎው ኦፍ አትራክሽን ተመርቼ እንዲህ አድርጌ ገንዘብ ሰራ ነው። ወጣቱ እየወደቀ ነው። ዘ ሲክሬት የሚባል መጽሐፍ አለ። አሁን ተተርጉሞ መንገድ ላይ ሁሉ ስለማያውቁ ነው የምነግራቸው። ዘ ሲክሬት የተባለው መጽሐፍ የሚያወራል ሎው ኦፍ አትራክሽን ከእግዚአብሔር የሚያርቅ ነው። ከዓለም ጋር ተገናኝናል፣ ከዩኒቨርስ ጋር ነው ተገናኝ የሚል አየህ። ከዩኒቨርስ ጋር ከማዘር ከኔቸርን ከምድር ከእናት ከምድር ጋር ተገናኝ ነው የሚል እግዚአብሔርን አያሳይም፣ ፈጣሪን አያሳይም። ወጣቶቹ ተሰልበዋል። በውጭም ሀገር የሚኖሩ በእኛም ሀገር ውስጥ የሚኖሩ የተሰለፉ ብዙ ወጣቶች አሉ። አንድ ነገር ልንገርህ፣ አንድ አቡነ ዘበሰማያት እኮ ነው ይትቀደስ ስምከ የዕለት እንጀራዬን ስጠኝ ካል ሁለቱን አሳ አምስቱን እንጀራ ያበረከተ እግዚአብሔር ያንተን ቤት መሙላት ያቅተዋል? ያንችን ቤት መሙላት ያቅተዋል? እግዚአብሔር ታላቅ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ዓለምን የሚያሸንፈው እምነት ነው እኮ አባቴ ወይ ማለት እምነት ነው። የማይታይ እግዚአብሔርን አባቴ ብሎ መጥራት ይሄ ነው እምነት። ስራ ተነስ፣ ያን ያከናውንልሃል። እሱ እኮ ነው። ስለዚህ እግዚአብሔር የዓለምን ሁኔታዎች ሁሉ የምንመራበት ቃሉን ነግሮናል። በቃ መመሪያችን ይሄ ነው። ሀብት ለማግኘት የሚያስብ ሰው ይኸው እና አብርሃም እንደበለጸጉ ያበለጽጋል። ሀብት ኃጢአት አይደለም። አንዳንድ ኦርቶዶክስ ወይ ደግሞ ሀብት ኃጢአት አድርጋችሁ የምታውሉ ሰዎች አላችሁ።
አስተዳደር ንጽህና ራሱ ልክ የኦርቶዶክስ እንዳልሆነ አድርጎ የሚያስብ ሰው አለ። ጭቅቅቱ እንደግድጎ በቃ እንደምነት የሚፈቅድ ይመስላል። የገዳም ያለውን መነኩሴ ተከሆነ መነኩሴው ዘላለም በመላክ የጸዳ ነው፣ ሽቶ ነው የሚሸተው ልንገር፣ አንተ ግን ዓለም ውስጥ ተቀምጠ ሌላ ነው የምትለው። አኗኗርህን አላወቅም፣ ከተማ ውስጥ ተቀምጠ እንደ አባንጦስ መኖር ትፈልጋለ። ይሄድ ከዚህ ምን ታደርጋለህ? ልምበል ለመኮን ከመነኮስ ፉራ በገዳም ትልቁ መንገዱን አላወቅ ነው። እንዴት እንደምናደርግ አናውቀውም። እሱ ነው የኛ ችግር፣ የኔና የናንተ ችግር ትልቁ እሱ ነው። ሰይጣን አሁን ኢትዮጵያ ውስጥ ብቻ ያለ ነው የሚመስለኝ። ሳይ ሁሉም ተነስቶ ይጮሃል፣ ሁሉም ተነስቶ ይጮሃል። ክብር ተሰጠው ሰይጣን። መቼ ክብር ተሰጠው ልንገራቸው? እየተቀረጸ በዩቱብ ሁሉ ይተላለፋል ሲለፈልፍ። ይሄ አሁን ይደረጋል። ታዲያ ከሰይጣን ኢትዮጵያ ውስጥ ክብር አላገኘም ሰይጣኑ ሲለፈልፍ። የሚገርመው ደግሞ የሚለፈልፈው ሰይጣን ሰው እንዳመነው ልንገር፣ እናትሽ ነች እንዲያረገችብሽ፣ አባት ነው እንዲያረገ፣ ሚስትሽ ነች፣ አማችህ ነው፣ እንዲህ ነው። ከዛ ሰይጣን ሰምቶ ሰው መጠላላት ጀመረና ሰይጣን ተከበረ ኢትዮጵያ ውስጥ። ለዘላለም የፈረሰ ይሁን፣ ለዘላለም የወደቀ ይሁን። የዛር መንፈስ፣ የውቃቢ መንፈስ፣ የጠቋራ አባቡሌ መንፈስ፣ የአዳልሞቲ መንፈስ፣ የወሰንገላ መንፈስ፣ የብራለንጋ መንፈስ፣ የሰይጣን መንፈስ፣ የዛር መንፈስ፣ የጨሌ መንፈስ፣ የአምልኮት መንፈስ፣ የተራራ ስግደት፣ የዛፎች ስር ስግደት፣ የወንዝ ዳር ስግደት ለዘላለም የፈረሰ ይሁን በኢየሱስ ክርስቶስ።